አቦሳ ኤሮኮ እንዲሁም በስልኮ በኮምፒውተሮ አሊያም በቴሌቪዥኖ ሰብስክራይብ ያድርጉ። በ2010 ዓ.ም የትምህርት ዘመን በመንግስት አጋዥ ትምህርት መጻፍት መዘጋጅታቸውን የትምህርት ሚኒስቴር ገልጿል። በተለያዩ ቋንቋዎች ተዘጋጅተው ለየትምህርት ቤቶቹ ይሰራጫሉ በተባሉት መጻፍት ዙሪያ ፍሳ ደሳለኝ ያዘጋጀውን ጥንቅር ዘላለም መሉ እንደሚከተለው ያቀርባል። ሚኒስትር መስሪያ ቤቱ እንደገለጸው ስርዓተ ትምህርቱን የሚተረጉሙት አጋዥ መጻሕፍት መዘጋጀት ያለባቸው በመንግስት ነው። እና መንግስት ከ2010 ዓ.ም ጀምሮ የራሱን አጋዥ መጻሕፍት አዘጋጅቶ በስራ ላይ ያውላል። ከዚህ ቀደም በግለሰቦች ከተዘጋጁት አጋዥ የንባብ መጻሕፍት እነዚህ በምን ይለያሉ? አገሪቱ ስርዓተ ትምህርቷን ስታዘጋጅ በቀጣይ ትውልዱ ምን መሆን አለበት? ምን መምሰል አለበት? በእውቀት፣ በክህሎት፣ በስነ ምግባር ምን አይነት ዜጋ መሆን አለበት ተብሎ ቁጭ ብሎ ታስቦ የተዘጋጀ ነው። መጽሐፎች የሚሰሩት ስራ ይሄን ስርዓተ ትምህርት የመተርጎም ነው። ስለዚህ ማንም ግለሰብ መጽሐፍ አዘጋጅቶ ትምህርት ቤት ያስገባል የሚለው ነገር የሚሆን አይደለም። መጽሐፍ መዘጋጀት ያለበት በመንግስት ነው። ይሄ ማለት ግለሰቦች መጽሐፍ አያዘጋጁም ማለት አይደለም። ግን ያዘጋጁት መጽሐፍ ከስርዓተ ትምህርቱ አኳያ ተገቢነቱ መረጋገጥ አለበት እንጂ ስለተጻፈ ብቻ ትምህርት ቤት አይገባም። አጋዥ የንባብ መጽሐፍቶቹ የተዘጋጁት በሰባት የአፍ መፍቻ ቋንቋዎችና አብዛኞቹ ተማሪዎች የሚናገሯቸውን ቋንቋዎች በማካተት ነው። ቋንቋዎቹም አማርኛ፣ ኦሮሚኛ፣ ትግረኛ፣ ሶማሊኛ፣ ሲዳመኛ፣ ሀዲያኛና ወላይተኛ መሆናቸውም ተገልጿል። በመጽሐፎቹ የተካተቱት የትምህርት አይነቶችም ቋንቋ፣ ሂሳብና አካባቢ ሳይንስ ናቸው። መጽሐፍቶቹ ለመንግስት ትምህርት ቤት ብቻ ወይስ የግል ትምህርት ቤቶችን ይጨምራል ለሚለው ጥያቄ እንደ አቶ ሽቱ አስፋው ገለጻ መጽሐፎቹ ለግል ትምህርት ቤቶቹ በግዢ መልኩ ምንም አይነት ትርፍ ሳይጨምር ከዝግጅት እስከ ስርጭት ያሉ ወጪዎች ተደምረው ከእያንዳንዱ መጽሐፍት ዋጋ ውጭ ምንም አይነት ክፍያ እንዲከፍሉ አይጠየቁም ብለዋል። አቶ ሸቱ ገለጻ በ2010 ዓመተ ምህረት አጋዥ መጽሐፍቶቹ አገልግሎት ላይ ይውላልም ብለዋል። ተማሪዎች እነኚህን አጋዥ መጽሐፍ እንዲያገኙ ነው። የትምህርት ስራ ሁላችንም መረዳት ያለብን በጊዜ የተገደበ ነው። ትምህርት ቤቶች ሲከፈቱ ተማሪዎች መጽሐፉን ማግኘት አለባቸው። ቆይ ለነገ ቆይ ለተነገ ወዲያ የሚባል ነገር የለም። ነገር ግን በዋነኛነት መጀመሪያ የምንሰራው ራሱ ዋናውን መጽሐፋቸውን ማግኘታቸውን የማረጋገጥ ነው። የመጀመሪያ ስራችን እነኛ አጋዥ ናቸው። አጋዥ መጽሐፍ ትምህርቱ ከተጀመረ ወደ አንድ ወር ወይ ወደ ሁለት ወር መካከል ላይ ቢደርስ በትክክለኛው ጊዜ ደረሰ ለማለት ይቻላል። ትምህርት የአንድ ሀገር የጀርባ አጥንት መሆኑ ለማንም የተሰወረ ባይሆንም በተለይ ከከተማው ይልቅ የሀገራችን የገጠሩ ክፍል ተማሪዎች በተወሳሰበ ችግርና በቂ መረጃ የማያገኙ በመሆናቸው እንደነዚህ አይነቶቹ አጋዥ የንባብ መጽሐፍት ለተማሪዎች ከፍተኛ ድጋፍ እንደሚሰጡ በወቅቱም ተገልጿል። ሶስቱን የኢቢኤስ ቴሌቪዥን ቻናሎችን በሮኩ ቲቪ ይመልከቱ። አቦሳ ሮኩ እንዲሁም በስልኮ በኮምፒውተሮ አሊያም በቴሌቪዥኖ ሰብስክራይብ ያድርጉ።